ሰላም ጤና ይስጥልኝ የቴክኖ ታይም ተከታታዮች በዛሬው ቪዲዮ ይዤላችሁ የቀረብኩት ቪላን እንዴት ክሬት ማድረግ እንችላለን የሚለውን ይሆናል። ስለዚህ አብራችሁኝ እንድትቆዩ በአክብሮት እጋብዛችኋለሁ። ስለ ቪላን የተወሰኑ ገለጻዎችን ለማድረግ ያክል ቪላን ማለት አንድን የፊዚካል ኔትወርክ አንድም ወይም ደግሞ አንድን የፊዚካል ላን ወደ ተለያየ ወይም ቨርቹአሊ የተለያየ ላን ክሬት ማድረግ ማለት ነው። ይህም ሲባል ለምሳሌ አንድ ስዊች በራሱ አንድ ላን ላይ ነው የሚገኘው፣ ወይም ደግሞ አንድ ስዊች የአንድ ላን አካል ነው ተብሎ ነው የሚታሰበው። ስለዚህም ይህንን አንድ ስዊች እኛ ከፋፍለን ወደ ተለያየ ቨርቹዋል ስዊች ወደ ቨርቹዋል ላንነት እንቀይረዋለን ማለት ነው። እዚህ ጋር እንደምታዩት አንድ የአክሰስ ስዊች እና ሶስት የተለያዩ ኮምፒውተሮች ይኖሩኛል። እነዚህን የተለያዩ ኮምፒውተሮች በተለያየ ቪላን ላይ አሳይን አድርጌ እንዴት አክሰስ ማድረግ ወይም ደግሞ የተለያዩ ቪላኖች እንዴት ክሬት ማድረግ እንደምንችል ነው የምናየው። እዚህ ጋር የምታዩት ስዊች በራሱ አንድ ላን ነው፣ አንድ ኔትወርክ ተብሎ የሚታሰብ ስዊች ነው። ነገር ግን እነ ሶስቱን ክሬት ሳደርግ ሶስት የተለያዩ ቨርቹዋሊ ሶስት የተለያዩ ስዊች እንደማለት ነው። ሶስት የተለያዩ ኔትወርኮች ነው ክሬት እናደርጋለን። ያ ማለት ቪላን ክሬት አደረግን እንላለን ማለት ነው። ስለዚህ ወደ ኮንፊግሬሽናችን እንገባለን። ስለዚህ ስዊቼን ከፍቼ ወደ ኮማንድ ላይን ኢንተርፌሱ ገባለሁ። ኢኔብል በማለት ወደ ኢኔብል ገባለሁ። ኮንፊገር ተርሚናል የመጀመሪያ ስራዬ የሚሆነው የሆስት ኔሙን መቀየር ይሆናል ማለት ነው። ሆስት ኔሜን ለመቀየር ሆስት ኔም የሚል ኪወርድ አለ። ሆስት ኔም የሚል ከዚህ ከሆስት ኔም ከሚለው ኪወርድ ቀጥዬ ለስዊች የሰጠሁትን ኔም ኤስዋን ብዬ ሰጠዋለሁ ማለት ነው። ከዚህ በመቀጠል ክሬት የምናደርጋቸውን ሶስቱን ቪላኖች በየተራ ቪላን በሚል ኪወርድ ክሬት እናደርጋለን ማለት ነው። እዚህ ጋር እንደሚታየው ቪላን የተወሰነ አንድ ስፔስ ሰጥቼ ቪላን በቁጥር ነው ቪላኖች በብዛት የሚቀመጡት። እዚህ ጋር እንደሚታየው ከአንድ እስከ 4094 ድረስ ቁጥሮችን መስጠት እንችላለን። ያ ማለት እኛ ሜሞራይዝ አድርገን ለማስታወስ እንድንችል አድርገን ከአንድ እስከ 4094 ቁጥሮችን መስጠት እንችላለን። ስለዚህ እኔ ለዛሬ 10 ለአንድ ለቪላንቴን እሰጣለሁ። ለቪላንቴን የምሰጠው ኔም አሳይን አደርጋለሁ አይሲቲ በሚል። ከዚያ በመቀጠል ለቪላንቴዮኒን ክሬት አደርጋለሁ። የቪላንቴዮኒን ኔም እሰጣለሁ። እሱም ኤችአር ብዬ የሰጠሁት እንዲሁም ቪላን ሰርቲን ኔም ኢንጂነሪንግን ኤንጂ ብዬ አሳይን አደርጋለሁ ማለት ነው። ኢንድ ብዬ ያሉትን ቪላኖች በሙሉ ሾው ለማድረግ ልሞክር። ለዚህም ሾው ቪላን ብሪፍ የሚለውን ኮማንድ መጠቀም እችላለሁ ማለት ነው። ሾው ቪላን የሚለው ኮማንድ ያሉትን ቪላኖች ያሳየኛል፣ ብሪፍሊ ያሉትን እንዳያደርገኛል። ስለዚህ እኔ ክሬት ያደረግኳቸው ሶስት ቪላኖች ተቀምጠዋል ማለት ነው። አይሲቲ ኤችአር እና ኢንጂነሪንግ የሚሉት ነገር ግን ምንም አይነት ፖርት አሳይን አላደረግኩላቸውም። ያ ማለት ሁሉም የስዊቹ አካሎች ባይ ዲፎልት አዲስ ስዊች ሲንገዛ ዲፎልት ቪላን ላይ ነው የሚገኙት። ይህም ቪላኗን ዲፎልት የሚል ቪላን ውስጥ ይገኛሉ ሁሉም የስዊቹ ፖርቶች በአጠቃላይ ማለት ነው። አንድ ቪላን ላይ ነው የሚገኙ። ስለዚህ እኔ ክሬት ወዳደረግኳቸው ከስተም ክሬት ወዳደረግኳቸው ወደ እያንዳንዱ ቪላኖች
ማስገባት ይችላል ነው እነዚህን ፖርቶች ማለት ነው ማለት ለምሳሌ ካንድ እስከ 10 ያሉት ቪላኖች ቪላን 10 ውስጥ ላስገባ ሶሪ ካንድ እስከ 10 ያሉት ፖርቶች ቪላን 10 ውስጥ ላስገባ ሰነም እንዴት ነው ማስገባው ኢንተርፌስ የሚል ኪወርድ ይኖረኛል ያንዳንዱ ኢንተርፌሶችን ለማጥራት ማለት ነው ከዚህ በመቀጠል የምትጠየቂ ምልክቶችን ስታስቀምጡለት ከሱ ቀጥሎ የምትጠቀማቸውን ኮማ ኢንተርፌስ ኪወርዶችን ኮማንዶችን ምንድናቸው የሚለውን ያሳየናል ማለት ነው ኢተርኔት ፋስተርኔት ጊጋቢት ኢተርኔት ፖርት ቻናል ቪላን እና ሬንጅ የሚሉ ኮማንዶችን ከኢንተርፌስ ከሚለው ኮማንድ ቀጥለን መጠቀም እንችላለን ማለት ነው ይሄ ማለት ምንድነው ሬንጅ የሚለው የኢንተርፌሶችን ሬንጅ ለመግለጽ ኢንተርፌሶቻቸው ከአንድ እስከ 5 ያሉትን ሬንጆች አስቀምጥልኝ ለማለት ወይም ለመጠቆም ይሆናል ሬንጅን መጠቀምበት ፋስተርኔት ጊጋቢት ኢንተርኔት የሚሉት የፖርቶችን የነዛን ፖርቶች ስፔሲፊክ የባንድዊድዝ ሬት ይሆናል ማለት ፋስተርኔት የምንለው 100 ሜጋቢት ፐር ሰከንድ ትራንስሚት የሚያደርግልን ሲሆን ጊጋቢት ኢንተርኔት የምንለው በጊጋ በጂቢ ወይም ደግሞ ከ 1000 ሜጋቢት ፐር ሰከንድ በላይ ወይም ደግሞ ከአንድ ጊጋቢት ፐር ሰከንድ በላይ ትራንስሚት የሚያደርጉትን ይሆናል ፖርት ቻናል እንዲሁም ቪላን የሚሉትን ኪወርድ እነዚህን ኮማንዶችን ይዟል ማለት ነው እኔ ከአንድ እስከ 10 ያለውን ኢንተርፌስ ለሆነ ወደ ቪላን 10 ማስገባው ኢንተርፌስ ሬንጅ የሚለውን ኮማንድ መጠቀም እችላለሁ ማለት ምክንያቱም ኮንስካቲቭሊ የሆኑ ናምበሮችን ነው አንድ ላይ ማስገባው በመሃል ምንም አይነት ሉዝ ማድረጋቸው ፖርቶች አይኖርም ከአንድ እስከ 10 ያሉትን 10ን ፖርቶች ነው ወደ ቪላን 10 የማስገባው ስለዚህ ኢንተርፌስ ሬንጅ የሚለውን ኮማንድ መጠቀም እችላለሁ ማለት ነው ሶ ኢንተርፌስ ዘን ሬንጅ ከዚህ በመቀጠል የምንጠቀማቸውን የኢንተርኔት የሬንጁን ቁጥሮች እናስገባለታለን ማለት ነው እንደሚከተለው ከፋስተርኔት 01 up to 10 ቢዬ ስዊች ፖርት ሞዳችንን ስዊች ፖርት ሞድ አክሰስ ነው ለአክሰሲንግ ፐርፐዝ ነው የምንጠቀምበት ማለት ነው እነዚህ ፖርቶች ሶ እነዚህ ስዊች ፖርት አክሰስ የሆኑት ወደ ቪላን 10 ጆይን ያደርጉልኝ ቢዬ ኮንፊገር አደረኩት ወይም እነዚህን ፖርቶች ከአንድ እስከ 10 ያሉትን ፖርቶች ወደ ቪላን 10 አስገባቸው ማለት ነው ከዚህ በመቀጠል እስኪ ሾው አድርጌ ለማየት ልሞክር እዚህ ጋር እንደሚታየው ICT የሚለው ወይም ቪላን 10 ከአንድ እስከ 10 ያሉትን ፖርቶች ይዞልኛል ማለት ነው ይሄ ማለት በትክክል ክሬት ያደረኩት ቪላን ውስጥ ያሉትን ፖርቶች እኔ ፈልጋቸውን ፖርቶች አሳይን ለማድረግ ሲያሉ ማለት ነው ለሌሎችም ለቪላን 20 እና ለቪላን 13 እንደሚከተለው አድርጌ አሳይን አድርግላቸዋለሁ ፖርት ማለት ነው ይሄ ማለት ከኢንተርፌስ 10 ፋስተርኔት 011 up to 15 ስዊች ፖርት ሞዱ አክሰስ ነው እንዲሁም ስዊች ፖርቱ አክሰስ የሆነውን ወደ ቪላን 20 ጆይን እንዲያደርግ አድርጓለሁ እንዲሁም ኢንተርፌስ ሬንጁ ከ16 ወይም ከ16 እስከ 24 ያሉትን የቪላን 13 አካል አድርጌ አሳይን አድርጓለሁ ማለት ነው ይህን እንደምታዩት ሶስቱንም ቪላኖች ፖርት አሳይን አድርጌላችኋለሁ let me show you እዚህ ጋር እንደሚታየው ICT HRM engineering ሁሉም የፖርት ስፔሲፊክ የሆኑ ፖርቶችን አሳይን ተደርጎላችኋል ለጊጋቢት 01 and 02 ከዲፎልት አላወጣ ነው ያ ማለት
ስራ አይሰራም ማለት ሳይሆን ለሌላ ፐርፐዝ መጣ ለትራንኪንግ ፐርፐዝ መጠቀም እንችላለን ኦር ለሌላ ፐርፐዞች መጠቀም እንችላለን ማለት ነው የቪላን አካልም ማድረግ እንችላለን እንዲሁም ሌላ ሌላ ኔቲቭ ቪላን ምናምን የሚባሉ ስላሉ እንትን ማለት እንችላለን ስለዚህ ቪላኖችን ክሬት አድርገን ፖርት አሳይን አድርገንላቸዋል ማለት ነው ከዚህ በመቀጠል እያንዳንዱን ኮምፒውተሮች በተሰጣቸው ቪላን ፖርት ላይ አሳይን በማድረግ እንዴት አክሰስ ማድረግ ይችላሉ የሚለውን ማየት እንችላለን ማለት ነው እንደሚታየው ፋስተር 01 ወይም ፒሲ 0 ኮኔክት ተደረገበት ኢንተርፌስ ነው ፒሲ 2 ከ 11 and ፒሲ 3 ወደ 16 ፖርት ኮንፊገር አድርገናቸዋል ማለት ነው አይፒ እንሰጣቸዋለን ለእያንዳንዱ ኮምፒውተሮች ለምሳሌ ለቪላን 10 ላይ ላለ ኮምፒውተር 192.168.10.2 ሚል አይፒ አድሬስ ሰጥተነዋል ሰብኔት ማስኩ እንደሚታየው ክላሲ ነው ዲፎልት ጌትዌይ አይኖረውም ዲፎልት ጌትዌይ የማይኖረው ምክንያት ምንድን ነው ምንም አይነት ራውተር እየተጠቀምን አይደለም ለዛ ምክንያት ነው ኮምፒውተር ሁለተኛውን ኮምፒውተርም በዛ መልኩ tony.2000 IP address አሳይን እናደርግለታለን ዲፎልት ጌትዌይ ይሄ ማይኖረውም and ሶስተኛውን ኮምፒውተርም ወይ ደግሞ ቪላን 30 ላይ ያለውንም 30.2 or say በሚል አሳይን ማድረግ እንችላለን ያ አሁን በአናነት ምንድነው እነዚህ ሶስቱ ቪላኖች እርስ በርስ ኮሙኒኬት ማድረግ አይችሉም አለስ ያንዳንዱ ቪላን ውስጥ ሌላ ኮምፒውተሮች ጆይን አድርገዋቸው በተመሳሳይ ቪላን ላይ ያሉ ኮምፒውተሮች ናቸው ኮሙኒኬት ማድረግ የሚችሉት ምክንያቱም ይሄ ላን ላይ ያለ ኦር ደግሞ ምንም አይነት ራውቲንግ የሌለው ኮንፊግሬሽን ስለሆነ ማለት ነው ለምሳሌ አንድ ኮምፒውተር ጆይን እናደርግና ቪላን ቴን ላይ ጆይን አድርገን የቪላን ቴንን አይፒ አድሬስ እንስጠው ሰው 68.10.3 ኦኬ 10.10 የሚል አይፒ አድሬስ ሰጠን ሁለቱ ቪላን ቴን ላይ ያሉት ኮምፒውተሮች እርስ በርስ ኮሙኒኬት ማድረግ ይችላሉ ወይስ አይችሉም የሚለውን ቼክ እናድርግ መጀመሪያ በዚህ መሰረት ከአንደኛው ፒሲ ከፒሲ 0 ወደ ፒሲ 3 ኦር ደግሞ ከአንደኛው ቪላን 10 ኮምፒውተር ወደ ሌላኛው ቪላን 10 ኮምፒውተር ፒንግ በማድረግ ኮኔክሽናችንን ቼክ እናደርግ 192.168.10.10 ይሄ ማለት የፒንግ ሪኩዌስት አገኘን የሪፕላይ ሪኩዌስት አግኝተናል ስለዚህ ሁለቱ በተመሳሳይ ቪላን ላይ ያሉት ኮምፒውተሮች ኮሙኒኬት ማድረግ ይችላሉ ማለት ነው ነገር ግን ከአንድ ቪላን ወደ ሌላ ቪላን ኮሙኒኬት ማድረግ ይችላሉ ወይ ከአንድ ኔትወርክ ወደ ሌላ ኔትወርክ ምንም አይነት ራውቲንግ ሳይሰራለት ኮሙኒኬት ማድረግ ይችላሉ የሚለውን በሁለቱም ኮምፒውተሮች ቼክ እናደርገው ፒንግ በመላክ ፒንግ tony.2 ምንም አይነት የሪፕላይ አናገኝም ማለት ነው ምክንያቱም ሁለት የተለያዩ ኔትወርኮች ናቸው ማለት ነው ሁለት የተለያዩ የቪላን ኔትወርኮች ነው ሁለት የተለያዩ ኔትወርኮችን እንዴት ማገናኘት እንችላለን የሚለውን በቀጣይ ቪዲዮዎች ይጀላችሁ የሚቀርብ ይሆናል ይሄም ኢንተር ቪላን ራውቲንግ የሚል ቪላኖችን የተለያዩ ቪላኖችን ኮሙኒኬት እንዲያደርጉ የሚያስችል ሴናሪዮ ይኖራል ማለት ነው ስለ ኢንተር ቪላን ራውቲንግ ቪዲዮዎች ቀጣይ ቪዲዮዎችን ገብታችሁ መመልከት ትችላላችሁ ስለዚህ ለቪላንን ክሬት ማድረግ እንዴት እንችላለን ለቪላኖች ፖርት እንዴት አሳይን እናደርጋለን እንዲሁም አይፒ አድሬስ አሳይን አድርገለን ለስፔሲፊክ ኮምፒውተሮች በተመሳሳይ ቪላን ላይ ያሉ ኮምፒውተሮች እንዴት ኮሙኒኬት ያደርጋሉ የሚሉትን
አይተናል ማለት ነው። ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ቀጣይ ቪዲዮዎችንም እንደተከታተሉ እየጋበዝኩ እኔ በዚህ እርሳለሁ። ሰላም ሁኑልኝ።